አረስተ ዜና ታሪካዊ የትግራይ ምርጫ የትግራይ ህዝብ የራስን እድል በራስ የመወሰን መብቱ ለዓለም ያስመሰከረበት ሂደት መሆኑን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በትግራይ ክልል ምርጫ ህወሓት ማሸነፉን ተከትሎ በተለያዩ ትግራይ ክልል አካባቢዎች የድጋፍ ሰልፍ እየተካሄደ ይገኛል። በትግራይ ክልል የተካሄደው ክልላዊ ምርጫ በአሃዳውያን ኃይሎች ላይ ከፍተኛ መደናገጥ መፍጠሩ ተገለጸ። ተናስተን እንደምላችኋለሁ የተከበራችሁ ተመልካቾቻችን የሰዓቱ ዜና ነው። ዜናዎቹን ማቀርብላችሁ ትግስት ያለሙ አብራችሁን ቆዩ። ታሪካዊው የትግራይ ምርጫ የትግራይ ህዝብ የራስን እድል በራስ የመወሰን መብቱ ለዓለም ያስመሰከረበት ሂደት መሆኑን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ዶክተር ደብረጽዮን የፌደራል መንግስትና የትምክህት ኃይሎች የትግራይ ህዝብን ለማንበርከክ የሚያደርጉት ጥረት ዋጋ ቢስ መሆኑ ሊገነዘቡት ይገባል ብለዋል። ዶክተር ደብረጽዮን ገብረ ሚካኤል እንን ያሉት በመቀለ ከተማ በተካሄደው ህዝባዊ ሰልፍ ላይ ነው። ዝርዝሩ እንደሚከተለው ይቀርባል። ታሪካዊው የትግራይ ምርጫ በድል መጠናቀቁን ተከትሎ የትግራይ ህዝብ ከዳር እስከ ዳር ድጋፉን በሰላማዊ ሰልፍ እየገለጸ ይገኛል። ስድስተኛው ክልላዊ ምርጫ የትግራይ ህዝብ የራስን እድል በራሱ የመወሰን መብቱን ለዓለም ያስመሰከረበት ሂደት መሆኑን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በመቀለ ከተማ ለድጋፍ ሰልፍ ለወጣው ህብረተሰብ ባደረጉት ንግግር አስታውቀዋል። መረጃና ዘመልከቶ አቅምና ብረት ያካሄድነው ምርጫ የሚያሳየው ያለን ብረትና ትጥቅ ሳይሆን ንቃተሊና ያለው የተደራጀ ባለብዙ ክብር የሆነ ህዝብ እንዳለ ነው። የትግራይ ህዝብ ራሱ ሰራዊት ነው። ህገ መንግስታዊው መብታችንና ህብረ ብሔራዊ ፌደራላዊ ስርዓታችንን ያስከበርን ያካሄድ ነው። ታሪካዊ ምርጫ የትግራይ ህዝብ ፖለቲካዊ ውሳኔ ነው። እየታየ ያለው ፖለቲካዊ ችግር በፖለቲካ መፍትሄ ብቻ ነው ሊፈታ የሚችለው እንጂ ወደ አላስፈላጊ ንትርክ መግባት አደጋውን ከባድ ያደርገዋል። የድሮ አክሱማውያን ብቻ ሳይሆኑ አሁን ያሉ ተጋሩ ለሀገር ብዙ የሰሩና ለውጥ የሚያመጡ ናቸው። በትግራይ ሁለንተናዊ እንቅስቃሴ በሀገር ደረጃ ብዙ ለውጥ እንዳመጣ ይታወቃል። ትግራይ ለሀገር እርግማን ሳትሆን ክብር ናት። ትግራይ ለሀገር መርገምት የሆነትስ ክብር ያ የፌደራል መንግስትና የትምክህት ኃይሎች የትግራይ ህዝብን በተለያዩ መንገዶች ለማንበርከክ የሚያደርጉት እንቅስቃሴ ዋጋ ቢስ መሆኑን ሊገነዘቡት ይገባል ብለዋል ዶክተር ደብረጽዮን ገብረ ሚካኤል። በዚያቲና ከምዝገርና በዚህ ገብተን እንዲህ አድርገን አንድነቱን አፍርሰን የሚበላውን አሳጥተን የነዳጅ ዋጋን ጨምረን የትግራይ ህዝብን እንበታትነዋለን የሚለው ነገር በወረቀት ብቻ ተጽፎ ያስቀረ እንጂ በዚህ መጥፎ አስተሳሰብ የትግራይ ህዝብን ከያዘው ጽኑ ዓላማ ተደናግሮ ወደ ኋላ የሚመለስ ህዝብ አይደለም። የትግራይ ህዝብ አንድነቱን የጠበቀ በመሆኑ የሚያዋጣው አሁንም የትግራይ ህዝብን አክብሮ መያዝ ነው እንጂ ስሙን በማጥፋት ለማንበርከክ መሞከር የማይፈታ ህልም ከመሆኑ ባለፈ ሌላ ትርጉም ሊኖረው አይችልም። ናዓልም ከመንባርበር ካሊቁ ዋጋህል ወይ ይሁን የትግራይ ህዝብ ለህልውናውና ለብሔር ብሔረሰቦች ህልውና ብዙ መስዋዕትነት የከፈለ እንዲሁም የሚያጋጥሙትን ፈተናዎችን በትግስት ያለፈ ህዝብ ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል አሁንም ቢሆን ህዝቡን ለማንበርከክ የሚጥሩ ኃይሎች ያለፈውን የሀገሪቱን ታሪክ በውሉ መረዳት ያልቻሉ ናቸው ብለዋል። ዛዕባ ህዝብ ትግራይ ማንነት ዘይፈልግ የትግራይን ህዝብ ማንነት የማያውቅ ወይንም የማይረዳው ካለ ወደ ማጥናቱ ቢገባ ይሻላል። መንገድ በመዝጋት በሚዲያ በመፈክርና በማንቋሸሽ የሚሰበር ህዝብ አለመኖሩ ከታሪክ ቢማር ይሻላል። የትግራይ ህዝብ ትግስተኛ አርቆ ሐሳቢና አስተዋይ በመሆኑ እንጂ ክብሩን የሚነካው ቢመጣ የማይነሳ ህዝብ የለም። ለዓለምን ሰብን የለም። ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ ሀገሪቱ እንደ ሀገር እንድትቀጥልና ከተጋረጠባት አደጋ ለመታደግ ይቻል ዘንድ የሀገሪቱ ብሔር ብሔረሰቦች የማይተካ ሚና እንዳላቸው ተረድተው ተባብረው ይሰሩ ዘንድም ጥሪያቸውን አቅርበዋል። ይህ ሁሉ ጥፋት እየተሰራበት መልስ ያልሰጠው ከዛሬ ነገ ይሻላል እያለን ስለሆነም በተጋሩ ላይ ያነጣጠረው ጥቃት በአስቸኳይ ሊቆም ይገባል። የፖለቲካ እስረኞች ይፈቱ። ሀገር በሰላም ከሁሉም ከሚመለከታቸው አካላትና የፖለቲካ ፓርቲዎች ውይይት በማድረግ ትመራ። ተጋሩ ለሌሎች ብሔር ብሔረሰቦችና ህዝቦች ተከባብረን እንድንኖር ለሰላማችንና ደህንነታችንን በሚያከብር መልኩ ተደጋግፈን እንሄዳለን።
ካልሆነ በትግራይ ህዝብ ላይ ብረት ለመምዘዝ ይቀርና ትግራይ ላይ የሚቀስር እጅን ስርዓት ለማስያዝ አማራጮቻችን እንደ ተጠበቁ ናቸው። ለሁሉም ብሔር ብሔረሰቦችና ህዝቦች ማለት የምንፈልገው ሁላችንም የራሳችን ታሪክ አለ እድላችንም የተሳሰረ ነው። ስለዚህም ደህንነታችንና ለማታችን ያስተሳስሩናል። ከሁሉም ጋር ተደጋግፈን ለመጓዝ ሰላማችንን ለማይፈልጉም ሁሉ ዝግጁም ሆናችንን እንድታውቁ እንፈልጋለን። ሁሉም ሏፋና ደማ ክንፈቱ ንደልዲ በትግራይ ክልል ምርጫ ህወሓት ማሸነፉን ተከትሎ በተለያዩ የትግራይ ክልል አካባቢዎች የድጋፍ ሰልፍ የተካሄደ ይገኛል። በመቀለ ከተማ በተካሄደው የድጋፍ ሰልፍ የተገኙ ነዋሪዎች ምርጫው ያለምንም ችግር በመጠናቀቁና ህወሓት በማሸነፉ የተሰማቸው ደስታ የላቀ እንደሆነ ተናግረዋል። ነዋሪዎቹን ያነጋገረው ባልደረባችን አንገሶ ማብራሃ ተጨማሪ አለው። በርካታ የሀገር ውስጥና የውጭ ፈተናዎችን በመበጣጠስ በሰላማዊ መንገድ የተጠናቀቀው 6ኛው የትግራይ ክልላዊ ምርጫ እውን በመሆኑ የትግራይ ህዝብ በተለያዩ መንገዶች ደስታውን እየገለጸ ይገኛል። የምርጫው የመጨረሻ የድጋፍ ሰልፍ ነው የተባለለት ሰልፍም በዛሬው ዕለት በመቀለ ከተማ ተካሂዷል። በሰልፉ የተሳተፉ የመቀለ ከተማ ነዋሪዎች ምርጫው ያላንዳች ችግር መጠናቀቁና በምርጫው ህዝባዊ ወያነ ሓርነት ትግራይ ህወሓት በማሸነፉ የተሰማቸው ደስታ ወደር እንደሌለው ተናግረዋል። ዛሬ እዚህ የተገኘሁት የትግራይ 6ኛ ምርጫ ድጋፍ ለመስጠት ነው። እሱን ለመደገፍ ነው እዚህ የመጣሁት። ጠቅላላዊ መቀሌ እዚህ የተገኘው ድጋፉን ለመስጠት ነው። የ6ኛው ምርጫ በሰላም ስለተጠናቀቀ ድጋፋችን ለመስጠት ነው እዚህ የተገኘ ነው። 6ኛ ክልላዊ ምርጫ በትግራይ እንደተደረገ ይታወቃል። ስለዚህ ህዝቡ በነቂስ ወጥቶ የሚፈልገውን በአሁን ሰዓት ይመራኛል ብሎ የህወሓትን መርጧል። በዚህ ሰዓት ያለውን ሁኔታ የአህዳዊ መንግስት ተቆጣጥሮ ትግራይን በተለያየ መንገድ ለማንበርከክ እየሰራ ያለው ስራ መመከት የሚችል ህወሓት ነው ብዬ ስለማም ህዝብ ትግራይም ይህን በመምረጡ በጣም ለማመስገን እፈልጋለሁ። እዚህ የተገኘሁበት ምክንያት ደግሞ ምርጫችን በሰላማዊ መንገድ ስለተካሄደ ደስታዬ ለመግለጽ ነው የመጣሁት። ዛሬ የተገኘሁበት የምርጫ አሸናፊ ህወሓት አሸናፊ ሆኖ እዚህ በመገኘቴ በጣም ደስታ ተሰምቶኛል። ጽናቱ ዘመስከረሉ የትግራይ ህዝብ ጽናቱን ያስመሰከረበትና በፈታኝ ወቅት ያካሄደው ምርጫ በመሆኑ ይህን ለመግለጽ ህዝቡ በሰልፍ ወጥቶ ደስታውን እየገለጸ ነው የሚገኘው። እኔም የዚህ ሰልፍ አካል በመሆኔ ደስ ብሎኛል። አካል ሰልፍ እዚህ ኮይናሉ አነውን ተሰልፈለሁ ይሁን ደስታና እዚህ መግለጽ። የኮሮና ቫይረስ ካለበት ሀገር ያልተመረጠ መንግስት ያለበት ሀገር የበለጠ ጎጂ ነው ያሉት አስተያየት ሰጪዎቹ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የተመረጠ መንግስት ሀገሪቱን እንዲያስተዳድር መታገል አለባቸው ብለዋል። እኔም ነው የኢትዮጵያ አጠቃላይ ብሔር ብሔረሰቦችን ያሉትን እንደ ትግራይ ማለት መንግስታቸውን ማወቅ አለባቸው። ከመስከረም 25 በኋላ መንግስት የለም በእንትኑ ምርጫ ማካሄድ እንዳለባቸው መግለጽ አለባቸው መውጣት አለባቸው። ምርጫ ማካሄድ ይችላል ኮረከና እየተከላከለ ከኮሮና በላይ መንግስት የሌለበት ሀገር ከባድ ነው እና መምረጥ ይችላል መውጣት አለባቸው ብዬ ነው ማስበው። እኔ የኢትዮጵያ ብሔር ብሔረሰቦች ልክ ህዝብ ትግራይ እንዳደረገው ለእንደዚህ አይነት ጨፍላቂና አህዳዊ መንግስት መገዛት የለበትም። ፌዴሬሽኑን እንደተጀመረ በተጠናከረ መንገድ ማስቀጠል አለበት ብዬ አምናለሁ። ሌሎች ብሔር ብሔረሰቦችም ይህንን ከሰፊው ህዝብ ትግራይ ሆነው መታገል አለባቸው እምነት አለ። ከአንድ አመት በፊት ያው አዲስ አበባ ነው የምኖረው የነበረ። አሁን ግን እዚህ መጥቼ ምርጫ በመምረጤ በጣም ነው ደስ ያለኝ። በጣም ይሄን ምርጫ ባልመርጥ ኖሮ በጣም ይቆጨኝ ነበር። ይሄንን እድል ሌሎች ብሔረሰቦች ቢያገኙት እንዴት አገሪቷ የት እንደምትደርስ ነበር። አሁን ግን አገሪቷ ምን ላይ እንዳለች ትግራይ ብቻ ናት ሰላም ላይ የምትኖረው ያለችው። መንግስት አልባ ትሆናለች ኢትዮጵያ መንግስት አልባ ትሆናለች። ከመስከረም 30 በኋላ ከትግራይ ውጭ መንግስት አልባ ነው የምትሆነው። ማን ነው የሚመራው? ማን ነው ጠቅላይ ሚኒስትሩ? ማን ነው የዚች ሀገር መሪ? የማይታወቅበት ነው። የኢትዮጵያ ህዝብም ትልቅ አደጋ ውስጥ ይወድቃል። የመበታተን አደጋም ሊያጋጥም እንደሚችል ነው የሚያመላክተው። ለንኩነታት ይዘመላክተና የትግራይ ክልል የምርጫ ውጤት የክልሉ የምርጫ ስርዓት መሰረት ያደረገና የህዝብ ድምጽን ያከበረ ነው ሲሉ የክልሉ ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ተናገሩ። ማሾ ንጉሰ
ኢትዮጵያ ከ1987 ዓመተ ምህረት ጀምሮ ባካሄደቻቸው 5 ምርጫዎች የፖለቲካ ተዋዳዳሪዎች በተወዳደሩበት አካባቢ በሚያገኙት አብላጫ ድምጽ ወደ ፓርላማ የሚገቡበት የአብላጫ ድምጽ ስርዓት ስትከተል ቆይታለች። ታዲያ በዚህ ስርዓት ለሚያጋጥም የህዝብ ድምጽ መባከን ለመቀነስ ተብሎ በኢህአዴግ ደረጃ ተገምግሞ ለአብላጫ ድምጽ ስርዓቱ ሌላ የምርጫ ስርዓት እንዲጨመርበት መወሰኑ ከዲደብሊው ኢንተርናሽናል ጋር ቆይታ የነበራቸው የትግራይ ክልል ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ወስተዋል። በዚህ ውሳኔ መሰረትም በትግራይ ክልል የተካሄደው ምርጫ ይሄኛው የአብላጫ ድምጽና ቅይጥዩ አዲሱ ስርዓት የተከተለ ነበር ሲሉም ገልጸዋል። መጀመሪያ ቅይጥ አርገናል። ሙሉ በሙሉ 152 ወንበሮች በነበረው ስርዓት በማጆሪታሪያን በአብላጫ ድምጽ እንዲያስተደረገ ግን በ20% ደግሞ 20% የሚሆን በማሳደግ ደግሞ በተመጣጣኝ ስርዓት እንዲሆን ተደረገ። ስለዚህ ይሄንን ሲቀላቀል ሁለቱንም ተመጣጣኙና ያብላጫ ድምጽ ሲቀላቀል ቅልቅል ሆነ ማለት ነው። የሚክስድ ፓራሌል የሚባለውን እንዲሆን ተወሰነ ማለት ነው። በህግ ደረጃ በህገ መንግስት እስከ ማሻሻል ድረስ ሄደን አዋጅ ወጥቶ ሚክስድ ትዩ ወይም ቅይጥ ትዩ እንዲሆን ተደረገ ማለት ነው። ስለዚህ ይሄ ሆነበት ምክንያት የሚባክን ድምጽ ትርጉም ያለው የሚባክን ድምጽ ሙሉ በሙሉ የሚባክን ድምጽ የለም ማለት አይደለም፣ ግን ትርጉም ያለው የሚባክን ድምጽ እንዳይኖር ተደርጎ ነው ስርዓት ይወጣው ማለት ነው። በትግራይ ክልል የ6ኛው ምርጫ ስርዓት የ190 ወንበሮቹ 80% ያሸነፈ ማንኛውም ፓርቲ 152 የክልሉ ምክር ቤት ወንበር የሚያገኝ ሲሆን 38ቱ ወንበር ደግሞ 286000 ድምጽ ለአንድ ወንበር በማግኘት በስርዓቱ መሰረት ሁሉም ፓርቲዎች ይካፈሉታል ያሉት አቶ አማኑኤል በአጠቃላይ የምርጫ ውጤቱ የህዝብ ድምጽ ያከበረ መሆኑን አብራርተዋል። ስልጣን የህዝብ ነው። ህዝብ የመረጠው ወደ ፓርላማ ይገባል። ይህንን በምንም መልኩ ሊነካ አይችልም። የተመጣጣኝ ስርዓቱ ትግራይ ውስጥ ያደረግነው ተደምሮ ህዝቡ ያልመረጠው ብዙ ድምጽ ያላገኘ ካልሆነ ወደ ወንበር ለመግባት ወደ ፓርላማ ለመግባትም እድል የለውም። ስለዚህ የአንድ ወንበር ዋጋ ማግኘት አለበት። የአንድ ወንበር ዋጋ ለምሳሌ በትግራይ ውስጥ የሆነው 286000 በላይ ነው። የአንድ ወንበር ዋጋ ድምጽ ፓርቲዎቹ ያየናቸው ሁሉንም ፓርቲዎች ተደምረው እንኳን ይህንን ማግኘት አልቻሉም። የአንድ ወንበር ዋጋ ማግኘት አልቻሉም። ስለዚህ የህወሓት 98% ሲያሸንፍ ለማጆሪታሪያን አሸንፎ ወንበሩን ሲይዝ ለተመጣጣኝም ይጠቀምበታል። ግልጽ የሆነ አዋጁ ላይ ያለው ማለት ነው። ስለዚህ ጥርግርግ አድርጎ ወሰደው የሚባለው ስርዓቱ ነው። በቃ ስርዓቱ እንደዛ ነው ያደረገው። ድምጽ ያላገኘ ፓርቲ ወንበር ማግኘት አይችልም። በማጆሪታሪያን ድምጽ ያገኘ ፓርቲ ደግሞ በፕሮፖርሽናሉም ድምጽ ያገኛል፣ ወንበር ያገኛል ማለት ነው። 286000 በላይ ድምጽ የአንድ ወንበር ዋጋ ሆኖ የህወሓት ሲከፈል ሄዶ 37 ወንበር ከሰጠው በኋላ 286000 የሚሞላ የአንድ ወንበር ዋጋ የለውም። ስለዚህ ህወሓት 37ቱን ወንበር ከያዘ በኋላ የሚቀረውን ካሉ ፓርቲዎች የበለጠ ድምጽ ያለው ፓርቲ የቀረውን ወንበር ይወስደዋል ማለት ነው። ስለዚህ በህጉ በግልጽ የተቀመጠ ፓርቲዎች በተቻለ መጠን በፓርላማ ውስጥ ገብተው የሚሳተፉበትን ስርዓት ለማምጣት የተበጀ በጣም ጠቃሚ የሆነ ስርዓት ነው ማለት ነው። በትግራይ ክልል የተካሄደው ክልላዊ ምርጫ በአሃዳውያን ኃይሎች ላይ ከፍተኛ መደናገጥ መፍጠሩ ተገለጸ። የምርጫው በስኬት መጠናቀቅ በኢትዮጵያ ህዝቦች ላይ ትልቅ መነሳሳት መፍጠሩን ከዲደብሊው ኢንተርናሽናል እይታ ዝግጅት ጋር ቆይታ የነበራቸው ተንታኞች ገለጹ። ተወልደ ብርሃን ሰለሞን። በትግራይ ክልል የተካሄደውን 6ኛው ክልላዊ ምርጫ በስኬት መጠናቀቁን በትግራይ ህዝብና በሌሎች የኢትዮጵያ ብሔር ብሔረሰቦች ዘንድ ትልቅ መነሳሳት መፍጠሩን ከዲደብሊው ኢንተርናሽናል እይታ ዝግጅት ጋር ቆይታ ያደረጉት ተንታኞች አቶ ሴኩትሬ ጌታቸውና አቶ ገብረ ሚካኤል መለስ ተናግረዋል። የትግራይ ህዝብስ ባለ ጉዳይ ነው፣ የራሱ ምርጫ ነው። ከዛ አልፎ ግን ሌሎች የኢትዮጵያ ብሔር ብሔረሰቦች የፈጠረባቸው ስሜት ግን ትልቅ ስሜት ነው የነበረው። እንኳን ደስ አላችሁ ነው ያሉት። በተደጋጋሚ በተለያየ አይነት መልኩ ሲገልጹ ነበር። በሚዲያ የምንከታተለዋለን፣ በተለያዩ መንገዶች የምናየዋለን። በሰራችሁት ስራ እንኳን ደስ አላችሁ የሚል ነገር በስፋት ተንጸባርቋል። ትግራይ ህዝብ ታሪክ ሰሪነቱ በታላቅ ሁኔታ ያረጋገጠበት ምርጫ ተጠናቋል። የዓላማ ጽናትንና ቁርጠኝነትን በየዕለት ተዕለት ተግባሩ ህብረተሰቡ በዕለት ተዕለት ተግባሩ ተግባራዊ በማድረግ ወደ ከፍተኛ ደረጃ ማሸጋገር የሚገባው የምርጫ
ስራ ማጠናቀቁን በዚህ ደረጃ ፋይዳው መልካት አለብን። ይህ ክልላዊ ምርጫ በትግራይ ላይ የብዝሃ ፓርቲ ስርዓትን ለመትከል የሚያስችልና አዲስ የታሪክ ሰሪነትን ባህል ያለማመደ ነበር ያሉት ተንታኞቹ፣ በተፋካሪ ፓርቲዎች ዘንድም የምርጫውን ውጤት በጸጋ የመቀበል አዝማሚያ የታየበት ስለመሆኑን ገልጸዋል። ከዚህ በተጨማሪም የትግራይ ህዝብ አሁን ባለው ነባራዊ ሁኔታ ከተጋረጠበት ችግር እንዲሁም ሰላሙንና ደህንነቱን ሊያስጠብቅለት የሚችል ህዝባዊ ወያነ ሐርነት ትግራይ በዲሞክራሲያዊና በሰለጠና አኳኋን የመረጠበት መንገድ ስለመሆኑን አክለዋል። እዚህ ይሄ የፖለቲካ ፓርቲዎቹ የፖለቲካ ባህል ወደፊት ለሚገነባው መሰረት ይጣለ እና ትልቅ ድል ተደርጎ ሊወሰድ የሚገባው ነው። ስለዚህ ከተራፉ ክክር የወጣ የዓላማ ጽናትና የህዝቡ የራስን ድል በራስ የመወሰን መብትን በማክበር ላይ መሰረት ያደረገ ትልቅ ውጤት ነው ተብሎ ሊወሰድ ይገባዋል። ስለዚህ በባህል ደረጃ በታሪክ ሰሪነትም ደረጃ የፖለቲካ ፓርቲዎችም ህዝቡም እጅግ ውጤታማ የሆነ ትርጉም ልንሰጠው የሚገባ አንደምታው በዚህ ደረጃ መመዘን ያለብን አድርጌ ነው መወስደው። የትግራይ ህዝብ ሙሉ በሙሉ በሚባል ደረጃ 98 ነጥብ something አዎ በዛ ደረጃ ህወሓትን መርጧል። በሁለተኛ ደረጃ አንድ ወንበር ይዞ የገባው ባይቶና ነው። ይሄ ውሳኔ ራሱ ትልቅ ትርጉም ያለው ውሳኔ ነው። ህወሓት በዚህ ወቅት ችግሩን ሊያሻግረን የሚችል ካለንበት ችግር ሊያሻግረን የሚችል ድርጅት እሱ ነው የሚል ሌሎች የፖለቲካ ፓርቲዎች አዳዲስ ናቸው የልምድ ጥራት ይኖራቸዋል ምናምን የሚል ግምትም ይኖራዋል። ውይይቱን በጥሩ መንፈስ ተቀብሎታል። ክርክሩን በጥሩ መንፈስ አይቶታል። ሰፖርትም አድርጓቸዋል። ድምጽም የተወሰነ ያገኙታል። ነገር ግን በዚህ አስቸጋሪ ወቅት ላይ ለህወሓት ድምጽ መስጠት የበለጠ ህልውና አይንም ደህንነቴንም ያረጋግጣል የሚል ነገር አለ። በትግራይ ክልል የተጠናቀቀውን ክልላዊ ምርጫ ለአምባገነናዊና አህዳዊ መንግስት የህፍረት ካባ ያከናነበ ስለመሆኑን ከዲደብሊው ኢንተርናሽናል እይታ ዝግጅት ጋር ቆይታ የነበራቸው ተንታኞቹ ገልጸዋል። በአህዳዊ መንግስት እና በአምባገነናዊ መንግስት በኩል የተፈጠረው ሁኔታ የመጀመሪያው መደናገጥ ነው። መደናገጥና መደናበር ነው። ከፍተኛ የሆነ ድንጋጤ፣ ከፍተኛ የሆነ የመሸነፍ ስሜት ነው የተፈጠረው። የሽንፈት ጽዋ በአህዳውያንና በአምባገነኑ ስርዓት ዘንድ እንዲጎነጭ ያስቻለ ምርጫ ነበር ማለት እንችላለን። በትግራይ ክልል ስድስተኛው ክልላዊ ምርጫ የታየው ወኔና አንድነት በልማት በማጠናከር ሁለገብ ተጠቃሚነታቸውን ለማረጋገጥ አበርትተው እንደሚሰሩ የአላማጣ ከተማ ነዋሪዎች ገለጹ። የስድስተኛው ክልላዊ ምርጫ በድል መጠናቀቅን ተከትሎ የአላማጣ ከተማ ነዋሪዎቹ ሰላማዊ ሰልፍ አካሂደዋል። ባልደረባችን አሰፋ አባይ የላከልን ዘገባ አለነካሳ ያቀርበዋል። ወሳኝ ህዝብ መረጻና አንድነት መረጻና መረጻና ሰላማዊ ዲሞክራሲያዊ ተአማኒ ነጻ ፍትሃዊ። በትግራይ ስድስተኛው ክልላዊ ምርጫ የታየውን ወኔና አንድነት በልማት አጠናክረን በመቀጠል ሁለገብ ተጠቃሚነታችንን በማረጋገጥ አበርትተን ልንሰራ ይገባል ብለዋል የአላማጣ ከተማ ነዋሪዎች። የአላማጣ ከተማ ነዋሪዎች ስድስተኛው ክልላዊ ምርጫ በድል መጠናቀቁን ተከትሎ የድጋፍ ሰልፍ አድርገዋል። በስርሽዎች የሚቆጠሩ የከተማው ነዋሪዎች ስድስተኛው ክልላዊ ምርጫ በድል መጠናቀቁን የተሰማቸውን ደስታ ለመግለጽ ባካሄዱት ሰልፍ አንድነታቸው ከመቼውም ጊዜ በላይ በማጠናከር እንደሚሰሩ አረጋግጠዋል። በሰላማዊ ሰልፉ የተሳተፉ የአላማጣ ከተማ ነዋሪዎች ስድስተኛው ክልላዊ ምርጫ ፍጹም ሰላማዊ፣ ፍትሃዊና አስተማማኝ እንደነበር ተናግረዋል። እንደተጋሩ ራስን በራስ የማስተዳደር መብታችን ያረጋግጥንበት እንደራያ ህዝብ ደግሞ በስማችን የሚነግዱት አህዳውያን ኃይሎች የራያ ህዝብ ማንነት በተግባር ያሳየን በትና ድርብ ድል ያገኘንበት ነው ሲሉ ነዋሪዎቹ ተናግረዋል። ያላማጣ ከተማ አስተዳደር ምክትል ከንቲባ አቶ ታሶ ቦጓለ በበኩላቸው የውስጥና የውጭ ሴራዎች በጣጥሶ ለምርጫ የበቃው ህዝባችን በቅንነት መርተን እንሰራለን ብለዋል። በመድረኩ በእንግድነት የተገኙት የህወሓት ማዕከላዊ ኮሚቴ አባልና የትግራይ ደቡባዊ ዞን ህወሓት ጽፈት ቤት ኃላፊ አቶ ሀፍቱ ኪሮስ ምርጫችን በድል ቢጠናቀቅም መከታችን አጠናክረን መቀጠል አለብን ብለዋል። በትግራይ ደቡባዊ ዞን የሚገኙ ሁሉም ወረዳዎች ተመሳሳይ ሰላማዊ ሰልፍ
ለማድረግ ዝግጅት እየተደረገ መሆኑን ለማወቅ ተችሏል። የትግራይ ብሔራዊ ክልላዊ መንግስት ያካሄደው ምርጫ በፌደራል መንግስት ይደርስበት የነበረውን ጫና ከመመከትም ባሻገር ትርጉም አለው ሲል allafrican.com ዘገበ። የትግራይ ህዝብ በመርህ ደረጃ ምርጫውን ሲያደርግ የራሱን እድል በራሱ የመወሰን መብቱን ለማረጋጋት መሆኑንም በመረጃው ተመላክቷል። ዝርዝሩ እንደሚከተለው ይቀርባል። የትግራይ ህዝብ ይህንን ምርጫ ያካሄደው ከፌደራል መንግስት ከፍተኛ ጫና ሲደረግበትና ከዚህም ጋር ተያይዞ ኃይለኛ ውጥረት በደረሰበት ሁኔታ ውስጥ ሆኖ ነበር ሲል allafrican.com ገልጾታል። የፌደሬሽን ምክር ቤት በተደጋጋሚ የሰነዘረው ትንኮሳ፣ ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ያካሄዱት ዛቻና እንደ ህዝብ የማጥላላት ዘመቻ ከነበሩት ሳንካዎች በአብነት ተጠቅሰዋል። ጠቅላይ ሚኒስትሩ ጉዳዩ ካለመታዘዝ ህገ መንግስትን ከመጣስ ጋር ለማያያዝ ከፍተኛ ጥረት እንዳደረጉም ትንታኔው ላይ ሰፍሯል። ነገር ግን ከመነሻውም ጀምሮ የትግራይ ብሔራዊ ክልላዊ መንግስት ህወሓትና ሌሎችም የትግራይ የፖለቲካ ድርጅቶች ሂደቱን ከፌደራል መንግስት ጋር የሚደረግ ፉክክር ሳይሆን የዲሞክራሲ መርህን የማክበርና የራስን እድል በራስ የመወሰን መብት የማረጋጋት አቋም እንደሆነ በተደጋጋሚ እየገለጹ እንደመጡና በመርጫውም ከቶ የወጣው ህዝብም ጉዳዩን ከዚህ አንጻር እንዳየው ትንታኔው ያመለክታል። የትግራይ ህዝብ ምርጫውን እንደ የዓላማ ጽናቱ ማሳያ አድርጎ ስለወሰደው የተሟላ ተሳትፎ ከማድረግ ሊገታው የሚችል ምንም ነገር እንደሌለ እምነት ጨብጦ በመነሳቱ ነው ብለዋል። allafrican.com ቃለ መጠይቅ የሰጡት የትግራይ ምርጫ ኮሚሽን ኮሚሽነር መምህር ሙሉወርቅ ኪዳነ ማርያም የድምጽ መስጠቱ ሂደት በስኬት ተጠናቋል ብለዋል። ከመራጩ ህዝብ 97% እስከ እኩለ ቀን ላይ ድምጹን የሰጠበት ሁኔታ ነው የነበረው ያሉት መምህር ሙሉወርቅ ኪዳነ ማርያም ሁሉም የምርጫ ጣቢያዎች ለመምረጥ ከተመዘገበው ህዝብ 100% በምርጫው ዕለት እንደተስተናገዱም ተናግረዋል። የድምጽ መስጠቱ ሂደት ያለ አንዳች ሳንካ በሰላም እንደተከናወነ ያብራሩት የትግራይ ምርጫ ኮሚሽን ኮሚሽነር መምህር ሙሉወርቅ ኪዳነ ማርያም የመራጮቹ ዋና ትኩረት ዲሞክራሲያዊ መብታቸውን መተግበር ላይ እንደነበረ ማመላክተዋል። ማታ ልጅ የተገላገለች እናት በሰዓታት ልዩነት ወደ ምርጫ ጣቢያ በመሄድ ድምጿን የሰጠችበት ሁኔታ በትግራይ ክልል በነበሩት 2672 የምርጫ ጣቢያዎች ህዝቡ ለመምረጥ የከተተበትና ምርጫው ለህዝቡ ያለውን ትርጉም እንደሚያመለክትም allafrican.com በዘገባው ላይ አስፍሯል። የትግራይ ክልላዊ መንግስት የፖለቲካ ፓርቲዎችና በአጠቃላይ ህዝቡ ስራቸውን በሚሰሩበት ጊዜ የፌደራል መንግስቱ አላግባብ ጣልቃ ለመግባት ጥረት ሲያደርግ እንደነበረና ሁኔታውንም ወደ እልህ ፖለቲካ ለመለወጥ ከፍተኛ ጥረት እንዳደረገ allafrican የፌደራል መንግስቱ ጋዜጠኞችና ታዛቢዎችን በማገትና በመከልከል የፈጸማቸውን ነውረኛ ተግባራትን በመጥቀስ በድህረ ገጹ ላይ አስፍሯል። የፌደራል መንግስቱ የህዝብ መብት ላይ ፈቃጅ አዛዥና ናዛዥ ለመሆን የነበረው ፍላጎትና የፈጸማቸው ተግባራት ብዙም ተጽዕኖ ያለ ያሳደሩት የትግራይ ህዝብ መብቱና ሐላፊነቱን በሚገባ ስለሚያውቅ እንደሆነም ተገልጿል። ነገር ግን የተለያዩ የሀገር ውስጥና የዓለም አቀፍ ታዛቢዎች ሚዲያዎች ከበቂ በላይ በድምጽ አሰጣጥ ሂደቱ ላይ እንደተገኙ የተናገሩት መምህር ሙሉወርቅ የፌደራል መንግስቱ የትግራይን ምርጫ ለማሳነስና ዋጋን ለማሳጣት ያደረገው ጥረት ውሃ እንዳልቋጠረ ተቆመዋል። ህዝቡ የኮሮና ወረርሽኝን እየተከላከለና አስፈላጊውን ጥንቃቄ ያደረገ ምርጫውን እንዳካሄደና ምርጫው እንዲሳካ የተለያዩ ባለድርሻ አካላት በጎ ፈቃደኞች ነጋዴ የጤና ባለሙያዎች ወጣቶችና መንግስታዊ አካላት ከፍተኛ ርብርብ እንዳደረጉ የትግራይ ምርጫ ኮሚሽን ኮሚሽነር መምህር ሙሉወርቅ ኪዳነ ማርያም አብራርተዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ የባይቶና አባይ ትግራይ ሊቀመንበር ኪዳነ አመነ፣ የውድብ ናጽነት ትግራይ ሊቀመንበር ግርማ በርሃም፣ የሳልሳይ ወያነ ሊቀመንበር ኃይሉ ጎዲፋይና የአሲምባ ዲሞክራቲክ ፓርቲ ሊቀመንበር ዱረ አስገዶምን አስተያየት ያካተተው allafrican.com አምስቱ የክልላቸውን የራስን በራስ የማስተዳደር መብት እንዲጠበቅና አመራር ችግር በሀገሪቱ ተከሰተውን ቀውስ ለማስወገድ ሁሉም የፖለቲካ ኃይሎችን ያሳተፈ ውይይት ሊደረግ ይገባዋል ብለው እንደሚያምኑም ተናግረዋል። የአምስቱም የትግራይ ፓርቲዎች ቀዳሚ ምርጫ ሰላም መሆኑና ለዚህም ስኬት ሁሉም ባለድርሻ አካላት በኃላፊነት ስሜት መስራት እንደሚጠበቅባቸው በዘገባው ላይ ሰፍሯል። ይህ ሳይሆን ቀርቶ የፌደራል መንግስቱ አሁን ባለው አቋም ቀጥሎም እኔን ብቻ ስሙኝ ያለ በአዛዥና አዛዥነት ለመቀጠል የሚሞክር ከሆነ ግን ሀገሪቱ አደጋ ላይ ከመጣል ውጪ ሊፈይደው የሚችል ነገር እንደማይኖር ማመላክተዋል። የኦሮሞ ህዝብ አሁን የደረሰበት ትግል ወሳኝ የትግል ምዕራፍ ነው ሲሉ የኦሮሞ ነጻነት ግንባር ሊቀመንበር ዳውድ ኢብሳ ገለጹ። ሀገሪቱ ወደ አደገኛ ሁኔታ እያመራች መሆኗን በመግለጽ ዓለም አቀፉ ማህበረሰብ መፍትሄ እንዲያፈላልግ ማሳስበዋል። የኬሎ ሚዲያን ዘገባ ማሾን ጉሰት አቀርባለች።
እነን ጨምሮ በሌሎች የኦሮሞ አመራሮች ላይ እየተካሄደ ያለው ዘመቻ አዲስ አይደለም። ባለፉት 150 አመታት ሲደረግ የነበረ ዘመቻ ነው ያሉት ጃልዳውድ ኢብሳ እነ ታደሰ ብሩና ማሞ መዘመር በዚሁ መንገድ ህይወታቸውን ማጣታቸውን አስታውሰዋል። እኛም ወደ ሀገር ቤት ስንገባ ከህዝባችን ጋር ሆነን ማንኛውንም መስዋዕትነት ለመክፈል ወስነን ነው ካሉም በኋላ ለዚህ ግንባራችን ለጥይት ሰጥተን ለህዝባችን መታገላችንን ቀጥላለን ሲሉም ያላቸው የትግል ጽናት አረጋግጠዋል። እኛ የህይወት መስዋዕትነት ልንከፍልም እንችላለን፣ የህዝቡ ትግል ግን ተጠናክሮ የሚቀጥል ይሆናል ሲሉም ታጋይ እንጂ ትግል አያልፍም በማለት እየተፈጠረ ያለው ሁኔታ ገልጸውታል። የኦሮሞ ህዝብም አሁን የደረሰበት ምዕራፍ ወሳኝ የትግል ምዕራፍ ነው ሲሉ የገለጹት የኦነግ ሊቀመንበር ጃልዳውድ ኢብሳ እኛ እንደ ድርጅት ሀገሪቷ እየገባች ካለችበት ቀውስ ለማዳን ሐሳብ አቅርበናል። የዓለም አቀፍ ማህበረሰብ በጉዳዩ ጣልቃ እንዲገባም ጠይቀናል። እንደ አፍሪካ ህብረት፣ የተባበሩት መንግስታት የጸጥታ ምክር ቤትና የአውሮፓ ህብረት የመሳሰሉ ተቋማት ሀገሪቷንና ቀጠናውን ወደ ጦርነት እየመራ ያለውን የጠቅላይ ሚኒስትሩ አካሄድ ተገንዝበው በጊዜ ወደ ድርድርና ውይይት እንድንገባ ጫና ያደርጋሉ ብለን ተስፋ እናደርጋለን ሲሉም ገልጸዋል። ይህ ካልሆነ ግን እጅግ አደገኛ ሁኔታ ሊፈጠር ስለሚችል እያንዳንዱ የኦሮሞ ህዝብ ራሱን ዝግጁ ማድረግ አለበት ያሉት የኦነጉ ሊቀመንበር በሌሎች ብሔሮች ላይ ችግር ሳይደርስ ከዚህ ፈተና በጋራ የምንወጣበትን ስልት ከወዲሁ ማሰብ አለበት ሲሉም መልእክታቸውን አስተላልፈዋል። ድርድርና ውይይት ከሆነ የኛ የመደራደሪያ ነጥቦች ምንድን ናቸው? እንዴት ኮምፕሮማይዝ አድርገን ከሌሎች ወንድሞቻችን ጋር እንቀጥል የሚለው እያንዳንዱ ሰው ማሰብ አለበት ካሉም በኋላ መንግስት የያዘውን የኃይል እርምጃ የሚቀጥል ከሆነም ይሄንን እንዴት መከተን በጋራ ወደፊት እንሄዳለን የሚለው ጉዳይም እያንዳንዱ ኦሮሞ በተናጠልና በቡድን ማሰብና መወያየት እንደሚገባውም ጥሪ አድርጓል። ይሄን ሁሉ ስናደርግ ግን አብረውን በሚኖሩ ሌሎች ብሔር ብሔረሰቦች ላይ ምንም አይነት ችግር እንዳይፈጠር ከፍተኛ ጥንቃቄ መደረግ ይገባዋል ሲሉም መልእክታቸውን አስተላልፈዋል። ከመስከረም 25 2013 ዓ.ም ተመረተ በኋላ በሀገሪቱ ህጋዊ መንግስት እንደማይኖር የተለያዩ ብሔር ተወላጆች ገለጹ። አሳይታቸውን የሰጡት ተወላጆቹ ከመስከረም 25 በኋላ ለሚፈጠረው ሰብአዊ ቀውስ ተጠያቂዎቹ ጠቅላይ ሚኒስትር አብይና የብልጽግና ፓርቲ ናቸው ብለዋል። መድሃኔ ግዴ ኗሪዎቹን አነጋግሯል። መስከረም 25 ቀን 2013 ዓ.ም ተመረተ የፌደራልና የክልል መንግስታት ህገ መንግስታዊ ስልጣናቸው ማብቂያው ያገኛል። ህገ መንግስቱ ይህንኑ የመንግስት የስልጣን ዘመን በማያሻማ ቋንቋ አስቀምጧል። ከኦሮሚያ፣ ከአማራና ከወላይታ ያነጋገርናቸው ኢትዮጵያውያን የመንግስት ስልጣን መስከረም 25 ቀን 2013 ዓ.ም ተመረተ ያበቃል ባይ ናቸው። መስከረም 25 በኋላ ይሄኛው ብልጽግና የሚባለው ፓርቲ በህዝብ ቁብልነት የሌለው ፓርቲ ይሆንና በምንም ታምር ህዝብ መምራት ስለማይችል ከሌሎቹ ህጋዊ ከሆኑ ፓርቲዎች ጋር እኩል የሆነ መብት እኩል የሆነ ግዴታ ብቻ ይኖረዋል። ሀገሪቷ ያው ወደ መከፋፈል ደረጃ ነው የደረሰች። እንደውም እኛ አንተ እንኳን ጠየቀኝ፣ እንደውም በዚህ መካከል የአፍሪካ ዩኒየን እዚህ ቢሮ እስከሆነ ድረስ አፍሪካ የተለያዩ የአፍሪካ መንግስታቶች እኛ ብቻን ሳይሆን እነሱም ይሄ የዚህ ምስክር እነሱም ስለሚነካካ በአፋጣኝ የሰው ደም ከመፋሰሱ በፊት ቶሎ ብሎ እነሱ መፍትሄ ማድረግ አለባቸው በሚል ለእነሱ መልእክትን በዚህ በኩል ለማስተላለፍ እፈልጋለሁ። ይህ ከሆነ ደግሞ በሀገሪቱ ከትግራይ ውጪ ህጋዊ መንግስት አይኖርም፣ በዚሁ የተነሳም በሀገሪቱ ህግ አልበኝነት ይበራከታል። ለዚህም ተጠያቂው በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና ፓርቲ ይሆናል ተብሏል። ማንም ማዘዝ አይችልም፣ ፖሊስም መጥቶ ሰው መያዝ አይችልም። ህግ የለማ፣ ህግ ስለሌለ ወታደርም ቢሆን ይሄን ከማረጋጋት በስተቀር ያው መንፈስ ማንም እነሱን ማዘዝ አይችልም። ወታደር ራሱን ብቻ ማዘዝ ይችላል እንጂ ሌላ ማንም እንደማዝ ነው። ህግ አፍርሷል፣ ፍርድ ቤትም የለም፣ ምንም የአንድ ነገር እንደሌለ ነው። ዜሮ ነው በቃ። ስለዚህ ይሄ በጣም ስጋት ነው፣ በጣም ከፍተኛ ስጋት ነው ያለው፣ በጣም ከፍተኛ ስጋት። ለቀኑ 7 ሰዓት የመረጥናቸው ዜናዎቻችን እነዚህን ይመስሉ ነበር። መርጣችሁን አብራችሁ ስለነበራችሁ ከልብ እናመሰግናለን። ከቀሪ ድምጽ አይነ ቴሌቪዥን ፕሮግራሞች ጋር